انت من قادر ركنه؟ من قادر ركنه سلاح؟ يوم تودون نجر ما قاتل هتشيلو. النزين دبدب بيش ما قاتل من انت كملو. اسكي توين انت دمو. كويني للقاتل؟ ويس لا قاتل. ما قاتلونو ما قاتلونو تهونا ثلاثهون اماراج وسد. انت هتفلغات؟ افلغاتالو كافروك افلغاتالو. طواط لي بررالي. بزاو ميجي لي جين ماسملس تشلالو بيي تسفارغال. من؟ كوي ودين نمتيدو. كوي انت سويت اندالچ انديت تاوقالا. بارسيلونا نهيدچو. ميليكن اندي نمتا گنجات. اياتو ادل اندي ما صدق مبت يالو. اياتو ادي يونا بوتا سروالو. اسونو موستوالو. اهو لته توين تشلاله؟ بزو يميقاتلو نغروچ عالو. اشي بقى. انا يجيرتنيا انت متفلقون اقاتل. أهنا يهيدل؟ ستهيدني ندم ترسينا كريه نبر. أنا دمون دم مرسا. أنا ندم تصفلنا كريه نبر. سلزي أنت تشنف هالشي؟ أيه هنا. أنا نيني أشنفكت. أنا زين زيالة قتلاتو. አንቺ ፊት ነው يني سانجار إفي؟ وهل كبانيم؟ أيوة تهنون دي لجينا أجين شاتالو هل كبانيم كو أنت هيدل تامت أتنون دي كنا كوسو من ملسن دمات فلي جيتاو وكانو لو أنتم جيريز دبدا بياس كامت ألت نيدتشو لجي كاني غارتونا لج زاري أنت لن يبلهن دليل لو جزي الناتين كزين دتيل على دركاتم لمن لو يسفري سو يمينيك شوالني بلتن أقرهاي كن الزي كفلوس تدقمو لمن دنو ندبادا يمتهونو مينك جي لني مالاو قصو تهنو بني على آن تا قناهو اللي لان تبادا هوني تنسيتنو يا صادر كالهو للي لو اندي دبدا بيس افا لمتتو لان تسات تساوق اتنستا لمتهير سيد بسوا بزون دتسك اي تاوك على هايدن براسي سلموكو بدن باوكو علو يا فكر منم كبري ليلو اندهو ناوك علو اسونم براسي تمكرون يماكو اسكي ولتاتشن ميلي جي انشي منم نقراتاو يا انشي لنا ينين فكر عطام تاتشي انشي تلك ستاتني سمش
ምንድን ነው ነገሩ ምንድን ነው ጧት ላይ ናሪ ገንዘብ ያስፈልጋታል ወይ ብለ ጠይቀኛል ነበር አሁን ስለዚህ ነገር ማሰብ ያስፈልገን ምን ማለት ነው ኮደ ቡጋሪ ወሰደችው ገንዘብ ይዛል ያለች ባስ ፈልገይ ኖር አልወስደውም ነበር ማንንም ሰው ለጣት እንዳይጠቆም ብዬ ነው ይሄን ደብዳቤ ጻፍኩት ከእጨት ካዝና ውስጥ ነው ወሰድኩት ይቅርበሉ ሳንጃር ለልጅ የማሳደጋ ገንዘብ ብሎ ይቆጠሩ ናሪ የጅ ጽፋን ማስተያየት ፈልገ ከሆነ ይሄው የሷን ነው ይመስል አስፈልገኝ የጅ ጽፋን በደንብ ነው ማለት ሙጌ ምንድን ነው ልጅ አክስቴ አሊሴ ናሪኮ ደውይ ሰድነውን ገንዘብ ይዛ ጠፋች ሰረቀችው ምን አዎ ለመጀመሪያ ጊዜ ትክክለኛ ነገር አደረገች ትክክለኛው ነገር አደረገች ምን ማለት እነቴ ነው ማዬ ቢያንስ ልጅ አትራብም ደሞ የምትኖርበት ቦታ አላት እስከማገኛ ድረስ መጨነቅ ያስፈልገኝ የልጅ ልጅን ባትወስድ ኖሮ ይሄን ያንተ ብትሆን አትጨነቅም ነበር ገንዘባችንን ስለሰረቀች ደሞ ሰያለ ገንዘባችንን አልሰረቀች ማዬ የኔ ነበረው ነው ወሰደችው ከፊሉ ለጌዲ ዝልክለታለሁ አስፈልጊ ሆኖ በፈጣሪ ስም ወዴት ነው የምትሄደው ወደ ባርሴሎና ሜዲ ሄድና ተኛ እኔ ወደ ሆቴሉ አልሄድም መልካም ምሽት መልካም ምሽት መልካም ምሽት አቶ ጌዲስ ወንድሜ ኔዲ እዚህ ወደ ቤት ልትወስደት ይችላል ለምን ፓስፖርቴን ለመቀበል ወደ ብሌድ ነው ወደ ባርሴሎና ቆይ ቢያንስ ፖርሴ ላምጣ ቆይ ሃይዶፍ እኔ ነኝ ካብሩክ በዚህ ሰዓት ምን ተፈጠረ ሳንጃሬፊ ወደ ባርሴሎና ሊሄድ ነው ምን ቆይ እንዴት ሳንጃር እንዴት ነው የሚሄደው ወይኔ ምንድን ያደረኩት ምንድን ያደረኩት ሁለቱንም አንድ ቦታ ነው ላኳቸው የበረራ ትኬት ሲስተማ መስተፋሪዎች በሙሉ ወደ በር ቅጥፈቷ መስተፋሪ ታመሩ ዝስ በጣም የተንቀራፈፈ የተንቀራፈፈ አንገዳውን አንተ ተራሰው የዲፕሎማት ስልጣን የለህ ስለዚህ ለማደው ባንተ ምክንያት ነው እርሜላ አንተ ባንተ ምክንያት ነው የዲፕሎማቲክ ስልጣን የተወሰደብኝ አረባክ ለምንድን ነው ነገርኩን ነገር መረዳት ያልቻልከው በእኔ ምክንያት አይደለም የዲፕሎማቲክ ስልጣንህን ያጣው እኔ አይደለም ከስልጣን ያነሳው ይሄን በደንብ ታውቀው ግን ስትለቅኮ ጥቁሩ ፓስፖርት ተሰርዞ ነበር አልገባኝም ይሄን ፓስፖርት እንዴ በፍጥነት ለታገኝቻል ምን ነው ጓደኞቼ አግዘውኝ ነው ባንዴ ነበር እየሰጡ እንደዛ ማረግ አይችልም ምን ቆይ ግን ያንተ ጥቁሩ ፓስፖርት ሲሰረዝ የነሱም ተሰርዞ ነበር አይደል የሜሌክም እና ፓስፖርታቸው የሚወሰደው እኮ የትም ሄድ እንዳይችሉ ነው ወይኔ አምላኬ
ልጅ አለችም ልጅ እዚህ ነሽ ልጅ አለችም ያንተ ልጅ ግን ለትንሽ አታላይ ነበር አቤት እኔ ነኝ ናሪ ሳንጃሩ ደባር ሲሉና እየመጣ ነው ከጥቂት ሰዓታት በኋላ ትገናኛለህ ሄደ እንዴ ኡፍ ጌዲስ ስማኝ ይሄንን ሁሉ ያደረኩት አኪን እኔ እንዲከተለኝ ነው ግን ምንም ችግር የለውም ፓይዶ ፋይዞሽ ንገሪው ካብሩክ ናሪ በጣም ትገርሚያለሽ በጣም ትገርሚያለሽ የት ነው ያለሽው የካብሩክ አያት ቤት ነን እሺ በቃ የመጣው ነው አሁን ልቀፍሽ ወይስ ልምጣሽ ነው? ጭራሽ ምን ማድረግ እንዳለብኝ ራሱ አላውቅም። ግን አንዱንም ማድረግ አልችልም። ቆይ ለምን መጀመሪያ አታዳምጠኝ? እዛ ጋር ሄደን እናውራ። እንነጋገራለን እሺ እንነጋገራለን እኔ ጄ ዞር ዞር ልበል ሳንጃር ጋር ደውለ ነበር ስልኩ አይሰራም አኪን እንዲከተለኝ ፈልጌ ነው ብለሽ ነበር። አኪን እዚህ ነው እንዴ? ምን እንዴት አወቅሽ? አንተ እስር ቤት እያለህ መጥቶ ነበር። ወደ አንቺ ቤት? እኛ እስር ቤት እያለን አንቺ ለብቻሽ እያለሽ የማይረባ ቤት መጥቶ ነበር? ቤተሰቦችህን አታሏቸው ነው። ጌዲዝ እስር ቤት የገባው በአጎቴ ጉቨን ምክንያት ነው እና እኔ እዚህ ያለሁት ያንን ለማስተካከል ነው አለ። እንደዛ ነው የገባው። ከዛ እኔ ማግኘት ፈለግ። የአንቺ ክፍል ውስጥ ገብቶ ነበር ናሪ? እኔ ክፍል ውስጥ የሚገባው እብዴትን ብሄድ ይከተለኛል ብዬ ነበር። ገባ? ለዛ ነው እንዲያሳድደኝ ያደረኩት። የዛን ቀን ሁላችሁም ቢሆን ድክመት አላችሁ ብሎኝ ነበር እና እሱን ነው የሚጠቀምበት። የአባቴ ድክመት ቁማር ነው፣ የሳንጃር ደግሞ መጠራጠር ነው፣ የእኔ ደግሞ የምወዳቸው ሰዎች። ስማ ጌዲዝ፣ እኔ ደግሞ የእሱን ድክመት ተጠቀምኩበት። እኔ እብድ ነሽ እንዴ? ለምንድን ነው እንደዚያ ያደረግሽው? መስረቁና እንደዚህ አይነት እቅድ ማውጣቱ አስፈላጊ ነበር? ትክክል አይደለሽም፣ ስህተት ሰርተሻል። የምን መስረቅ ነው? ከወደቡ የወሰድሽውን ገንዘብ ነው። የሆነ ጽሑፍ ሁሉ ጽፈሽ ነበር። ቆይ አንቺ አይደለሽም? ግን ያንቺ ጽሑፍ ነው። ናሪ ከሀኪን ጋር ፍቅር ይዞኛል። አይ እኔ ነኝ የጻፍኩት። ምነው ግራ ተቀብለሽ?
ከኔ ገንዘቡን መውሰድ እንደዛ ባንዴ መታወቁ ገርሞኛል። በቃ ለዛ ነው ችግሩ ገንዘብ ከሆነ ለምን ነው ያነገርሽኝ? እኔ ወይም ሳንጀርን ሰጥሽ ነበር። እንደዛ ቢሆን ኖሮን ይያመለጥኩ እንደሆነ ይገባህ ነበር። ጌዲስ ድጋሚ ሳንጀር ጋር ልትደውል ትችላለህ? ምናልባት ኢስታንቡል አውሮፕላን ሲሳፈር ስልኩን አጥፍቶት ይሆናል። የባርሴሎና ወረራ ከግማሽ ሰዓት በፊት ነበር። እሺ አሁንም አላምንም፣ በእውነት አላምንም። እንዴት ነው ሁለቱን አንድ አይነት ቦታ ይላኳቸው? ቆይ ግን እንዴት ነው እንደዚህ አይነት ስህተት የሰራሁት? ምንም ችግር የለም። ሳንጀር ወደ ባርሴሎና መሄድ ይችላል። ዞር ዞር ብሎ ይመለሳል። እነሱ አይገናኙም። ለምን? ፖሊሶች እያሳደዱት ውጭ ሀገር መሄድ አይችልም። የእሱንም ገንዘብ ወስደውበታል። መንቀሳቀስም አይችልም። ለምንድን ነው ፖሊሶች የሚፈልጉት? ሳንጀር ከማዘጋጃ ቤት የሰረቅነውን ገንዘብ አኪን የሰረቁ አስመስሎ ነበር። እንዴት? ከስምንት ዓመታት በፊት አንድ የሆነ ስህተት ሰርተው ነበር። ከዛ ሁሉንም መንገድ ተከትለን ስንሄድ ከማዘጋጃ ቤቱ የወጣው ገንዘብ አኪን ደጃፍ ነው የደረሰው። ቆይ አንዴ፣ ከስምንት ዓመት በፊት ለምንድን ነው ሳንጀር ያላመነኝ? ያው እኔም ጠይቄው ነበር፣ ግን የነገረኝ ምክንያት ስሜ ከናሬ ጋር አንድ አረፍተ ነገር ውስጥ ስለነበረ ነው አለ። ይህንን ካመንኩ ወይ እኔ ይሞታለሁ ወይ እሱ ይሞታል አለ።